ሰላም ፕሮፊት ኦንላይን ነኝ። በዛሬው ፕሮግራማችን ወደ ቶን ኪፐር ሀምስተራችሁን የላካችሁ እንዴት አድርጋችሁ ወደ ዩኤስዲቲ መቀየር እንደምትችሉ የማሳያችሁ ይሆናል። እዚህ ጋር ሳይገባላችሁ ወይም ደግሞ እንደዚህ እንደምታዩት ሀምስተሩ አልገባ እያላችሁ ከተቸገራችሁም እንዴት አድርጋችሁ ማግኘት እንደምትችሉ አሳያችኋለሁኝ። ይህንን ለማድረግ ወደ ፕሌይ ስቶራችሁ ትሄዱና አፕዴት አላደረጋችሁትም የሚሆነው ቶን ኪፐር አፕሊኬሽኑን አፕዴት ታደርጉታላችሁ። አፕዴት ካደረጋችሁት በኋላ ከተወሰኑ ደቂቃዎች በኋላ ይመጣላችኋል ማለት ነው። ቶን ኪፐራችሁ ላይ ከሆነ የላካችሁት ወደ ቶን ስፔስ ከሆነ ኦልሬዲ ገብቷል። ቶን ኪፐር ላይ ግን አፕዴት ካላደረጋችሁት እንደዚህ ቶሎ ያለ መምጣት ችግር አለበትና አፕዴት አድርጉት ገብታችሁ አሁኑኑ። በዚህ መልኩ አፕዴት አድርጉታላችሁ። መልኩ አፕዴት ካደረጋችሁ በኋላ ትከፍቱታላችሁ በድጋሚ። አፕዴት ካደረጋችሁት በኋላ ወደ ቦታችሁ ስትገቡ እንደምታዩት በዚህ መልኩ ይመጣላችኋል ማለት ነው። በጣም ዋጋው እየወረደ ነው የመጨረሻ ማለት ነው። በጣም ነው እያሽቆለቆለ ያለው እንደምታዩት። የአንድ ቀን ስናደርገው ራሱ ዋን ዊክ ራሱ ካደረጋችሁት እንደምታዩት ከዚህ አካባቢ ነው ወደዚህ የደረሰው እና ይህንን አሁን እንዴት አድርጋችሁ በቀላሉ ስዋፕ አድርጋችሁ ወደ ዩኤስዲቲ ወይም ወደ ቶን ማስቀመጥ እንደምችሉ አሳያችኋለሁ። እና ጋይዝ ያላችሁን ሀምስተር እንዴት በቀላሉ እንደምትቀይሩ እኔ ሀምስተር የሚለውን ይህንን አንድ ጊዜ ትነኩታላችሁ። አሁን ቀጥታ ቀይራችሁ ማስቀመጥ እንደምችሉ ሴፍ እንድትሆኑ ነው የሚያሳያችሁ። አሁን ወደ ዩኤስዲቲ ከቀየራችሁት ዩኤስዲቲ ስቴብል ኮይን ነው፣ አይጨምርም አይቀንስም። ስለዚህ ሴፍ አድርጋችሁ ትቀመጣላችሁ። እዚሁ ሀምስተር ላይ ከሆነ ግን ዋጋው ስለሚወርድ ሊጨምርም ይችላል፣ ግን አይታወቅም። ዋጋው እየወረደ ከሄደ ግን ያላችሁን ባላንስ እያጣችሁ ትሄዳላችሁ ማለት ነው። እንደምታዩት አሁን 921 ሀምስተር ወደ 5 ነው 6 ዶላር ነው መሰለኝ የሆነው። ለማየት እዚህ ጋር ስዋፕ የምትላለች ስዋፕ የምትለውን አንድ ጊዜ ትነኳታላችሁ። እቺን ስትነኳት ትንሽ ሎድ ያደርግና በዚህ መልኩ ይመጣላችኋል። እንደምታዩት ምን ያህል ሀምስተሩ ነው መቀየር የምትፈልጉት ይላችኋል። እዚህ ጋር ማክስ የምትላለች እንደምታዩት ማክስ የምትለውን እቺን አሁን ምልክት የማደርግባትን አንድ ጊዜ ንኳት፣ ሁሉንም ማለት ነው። ከፈለጋችሁም መጻፍ ትችላላችሁ። ይህንን አሁን ኮንቨርት ስታደርጉት እንደምታዩት ወደ አንድ ቶን ይቀየርልሃል እያለኝ ነው። ስለዚህ ይኸው እንደምታዩት ዋጋው እየወረደ ነው፣ እያያችሁት ዜሮ ነጥብ ምናምን ሆነ እና ወደዚህ ይቀየርልሃል እያለኝ ነው። ወደ ዩኤስዲቲ ከሆነ የምትፈልጉት ደግሞ ቶን የሚለውን አንድ ጊዜ ትነኩትና ዩኤስዲቲ የሚላለ ዩኤስዲቲ የሚለውን ከነካችሁት እንደምታዩት ይህን ያህል ዩኤስዲቲ ይሆናል እያለን ነው ማለት ነው። ስለዚህ እኔ ወደ ቶን ነው ማድረግ የፈለግኩት። ቶንን እመርጣለሁኝ። ከዛ ምን ያህል ቶን እንደሆነ ያሳየኛል። እንደምታዩት እየወረደ ነው፣ እዚሁ እያየ ነው። ስዋፕ ላድርገው እዚሁ። ኮንቲኒው የምትለውን ከታች አንዴ ትነኳታላችሁ። እችን ስትነኳት በዚህ መልኩ ይመጣላችኋል። ኮንፊርም የሚል አለ፣ ይህንን አንዴ ትነኩታላችሁ በድጋሚ። ይህንን ስትነኩት በዚህ መልኩ ይመጣላችኋል። የምታዩት የሚደርሳችሁን ያሳያችኋል። እንዲሁም ፊ ያለው 0.2 ቶን ፊ ይቆረጥብሃል እያለ ነው። ማለትም 1.6 ዶላር ወይም 1.6 ዩኤስዲቲ ፊ ይቆረጣል እያለ ነው። ስለዚህ ስዋይፕ አድርጓለሁኝ ይህንን ይህንን ስዋፕ ስታደርጉ ፓስወርድ ይጠይቃችኋል። ፓስወርዳችሁን ታስገባላችሁ። ፓስወርዳችሁን ካስገባችሁ በኋላ ትንሽ ሎድ ያደርግና እንደምታዩት የራይት ምልክት ያደርግላችኋል። ትራንዛክሽን ሴንት ይላችኋል ማለት ነው። እንደዚህ ካላችሁ ተመልሳችሁ መጠበቅ ነው። ከአንድ ከሁለት ከሶስት ደቂቃ በኋላ እዚህ ያለው ሀምስተር ባላንሳችሁ ዜሮ ይሆንና ወደዚህ ወደ ቶኑ ባላንስ ይገባል ማለት ነው። ይህን ሂስትሪ የሚለው ላይ ከሄዳችሁ እንደምታዩት ሎድ እያደረገ ነው። ይሄ ሎድ አድርጎ ሲጨርስ አካውንታችሁ ወይም ደግሞ ወደ ቶን ተቀይሮ ባላንሳችሁ ላይ ይገባል። በዚህ መልኩ መቀየር ትችላላችሁ እና በዚህ መልኩ በቀላሉ መቀየር ትችላላችሁ። መልካም ጊዜ።